ሰላም ጤና ይስጥልን ውድና የተከበራችሁ የዩሪካ ቤተሰቦች፣ እንደሚታወቀው ዩሪካ አካዳሚ ለታለመላቸው ተማሪዎች ከቅርብ ጊዜ ወዲህ የማትሪክ ጥያቄዎችን በየቻፕተሮቹ እየሰራ የሚገኝ ዩቲዩብ ነው። ስለዚህ ይህንን የዩቲዩብ ቻናል እድሉን ላላገኙ ተማሪዎች ፕሊዝ ሼር በማድረግ ተባበሩን። ዛሬም የ2013-14 የማትሪክ ሶሉሽን በክፍል 6 ተመልሼ መጥቻለሁ ማለት ነው። እናም ይህንን ቻናል እስካሁን ድረስ ሰብስክራይብ ያላደረጋችሁ ካላችሁ ፕሊዝ ሰብስክራይብ አድርጉላለሁ። በዚህኛው ቪዲዮ ስር ከግሬድ 11 ቻፕተር 7 የወጡ 3 ጥያቄዎችን እንመለከታለን ማለት ነው። ስለዚህ ወደ ሶሉሽን እንግባ። the first question is question number 12 ምንድነው የሚለን? the additive inverse of the complex number 3 minus 4i is how much ነው የሚለን። ስለዚህ የዚህን አዲቲቭ ኢንቨርስ ለመስራት ምን እናደርጋለን? በጣም ኢዚ ነው። አዲቲቭ ኢንቨርስ ማለት ስንገጥማቸው ቁጥሮቹን ዜሮ የሚሰጠን ቁጥር ማለት ነው። ለምሳሌ 2 ቢኖረን የሁለት አዲቲቭ ኢንቨርስ -2 ነው። ምክንያቱም 2 -2 ስንት ስለሚሰጠን ማለት ነው? 0 ስለሚሰጠን ማለት ነው። ስለዚህ 3 - 4i is already given ኮምፕሌክስ ነምበር ነው። ስለዚህ ይህንን ተርም በኔጌቲቭ ማባዛት እንችላለን ማለት ነው። ስለዚህ in easy way we can multiply the given number with negative number, negative value ማለት ነው። ስለዚህ 3 - 4i times minus times 3 minus 3 minus times minus 4i plus 4i. ስለዚህ this will be our additive inverse ማለት ነው። ይህም ደግሞ ዲ ላይ ያለ -3 plus 4i። ስለዚህ question number 12 the answer will be D ማለት ነው። ኦኬ፣ ቀጣይ ደግሞ የ13ኛው ጥያቄ ነው። what is the modulus of the complex number -6 plus 8i? ኦኬ፣ ፈልጋለን ሞዱለስ ነው። ስለዚህ we have -6 plus 8i complex number -6 plus 8i። ስለዚህ ሞዱለስ ማለት እንደምናውቀው ማግኒቲዩድ ማለት ነው። ሰው ማግኒቲዩድ የምንሰራው ራዲካል a square plus b squared። ስለዚህ እነዚህን ተርሞች the real term and the component and the imaginary component አለን 8i። ስለዚህ እነዚህን ስኩዌር ማድረግ ነው ማለት ነው። ስለዚህ ሌት ኮምፕሌክስ ነምበራችን a እንበለው። ስለዚህ የa ማግኒቲዩድ ማለት አንድ ራዲካል a square plus b square our a value is -6 the whole -6ን ብራኬት ውስጥ ከተን ስኩዌር plus 8i ስኩዌር። እዚህ ጋር i means i times i times i ደግሞ 1 already is known ምንም ቫልዩ ቼንጅ አይለውጥብንም ማለት ነው። ስለዚህ -6 ስኩዌር ሲሆን 36 8 ስኩዌር ሲሆን 64 ስንደምረው 100 then ከራዲካል ሲወጣ 10 ይሆናል ማለት ነው። ስለዚህ the magnitude will be 10። ስለዚህ our answer will be C ማለት ነው። ሌላውና የመጨረሻው ጥያቄ ከዚህ ቻፕተር ላይ ወጣው ጥያቄ ምንድነው? question 40 ነው። what are the modulus and argument of the complex number 2 plus 2i respectively ነው የሚለን። ስለዚህ respectively ካለ መጀመሪያ ሞዱለስ then argument ይሆናል ማለት ነው። ተርሞቹ መቀየር የለባቸውም። ስለዚህ መጀመሪያ ሞዱለስ እንሰራለን። ለምሳሌ 2 plus 2i ኮምፕሌክስ ነምበራችን በa እንወክለው ሌት a እንበለው 2 plus 2i እዚህ ጋር given ነው። ስለዚህ እሱ ሞዱለስ ማውጣት ማለት ቀደም እንደሰራ ነው ማግኒቲዩድ ማውጣት ማለት ነው። ራዲካል a square plus b square። ስለዚህ 2 square plus 2i square 2 square 4 2i square means 4 i ማለት i square means i times i 1 ብለናል። 4 plus 4 8 ስለዚህ 8 ማለት ደግሞ look as you can see here 2 times 4 ማለት ነው 4 2 ሆኖ ይወጣል። ውስጥ ደግሞ ራዲካል 2 ይቀርናል ማለት ነው። ስለዚህ 2 ራዲካል 2 will be our modulus value ማለት ነው። 2 ራዲካል 2 and the next one is argument እንፈልጋለን። argument እንደምናውቀው it is the angle that the complex number makes with the real component of the x axis. look አሁን ለምሳሌ እዚህ ጋር ይሄ በግሪን የምትመለከቱት ላይን ምንድነው? እዚህ ጋር ኢንክላይን ያደረገው is our complex number which is 2 plus 2i ያ ከላይ የተሰጠን ቫልዩ ማለት ነው። 2 plus 2i is our complex number። እዚህ ጋር ይሄ 2 plus 2i complex number we have real value ይሄ 2 ማለት ነው and the imaginary value which is 2i with the length of 2 ማለት ነው። እዚህ ጋር 2i
ኢማጂነሪ ላይናችን 2 ሌንግዝ አለው ማለት ነው። ስለዚህ በመሐከላቸው በኤክስ አክሲስ ወይም ደግሞ በሪል ኮምፖነንት እና በኮምፕሌክስ ነምበሩ መካከል የሚፈጠረው አንግል አርጊውመንት ይባላል ማለት ነው። ስለዚህ እሱ ነው እዚህ ጋር የምንፈልገው። እሱን ለመስራት ምን እናደርጋለን? as you can see እዚህ ጋር ቱ አለ again እዚህ ጋርም ቱ already given the real component አለን the imaginary component ደግሞ እዚህ ጋር አለን በዶት ላይን እዚህ ጋር የተሰመረው ማለት ነው። እዚህ ጋር እንደምናየው 90 ዲግሪ given ነው so we can use the trig terms sin cosine ማለት ነው። ስለዚህ እዚህ ጋር opposite and adjacent is given so we use tan theta ማለት ነው። ስለዚህ ይሄን ቴታ መፈለግ ማለት አርጊውመንት ፈለግን ማለት ነው because the argument is the angle በእነዚህ በሁለቱ መካከል ፎርም ያደርገው። ስለዚህ tan theta ማለት opposite over adjacent our opposite is 2 and our adjacent is ስንት ነው again 2 ስለዚህ 2 over 2 means 1 to find theta ማለት አርጊውመንት ማለት ነው which is our argument of the complex number a ማለት ነው theta። ስለዚህ theta ለማግኘት tan inverse of እዚህ ያገኘነው የታን ቴታ ዋጋ 1 tan inverse of 1 is already known ስንት ነው 45 ዲግሪ ነው። 45 ዲግሪ ማለት ደግሞ pi over 4 ማለት ነው። ቀጥታ 45 ዲግሪ በpi over 180 ማባዛት እንችላለን። ስለዚህ pi over 4 ስለዚህ this is our argument value ማለት ነው። ስለዚህ our modulus value is already known 2 radical 2 and our argument value is pi over 4 ስለዚህ ይሄን ምርጫ ስንፈልግ ደግሞ 2 over 2 I mean 2 radical 2 and pi over 4 ያለው a ሊሆናል ማለት ነው። ስለዚህ የ14ኛው መልስ a ይመጣል ማለት ነው። ዌል ይህን ቪዲዮ እዚህ ላይ ያበቃለሁ። ቀጣይ ደግሞ የዚሁ ዓመተ ምህረት ከግሬድ 12 ቻፕተር 1 and ቻፕተር 2 የወጡ ጥያቄዎችን ይዤ እመጣለሁ። ከቻፕተር 1 ላይ ወደ 3 ጥያቄዎች ወጥተዋል። እንዲሁም ደግሞ ከቻፕተር 2 ላይ ወደ 5 ጥያቄዎች ወጥተዋል። በአጠቃላይ 8 ጥያቄዎችን የያዘ ቪዲዮ በቀጣይ እለቃለሁ። ሰው እስከዛ ድረስ ቪዲዮ ከተመቻችሁ ላይክ፣ ኮሜንት በማድረግ አበረታቱን እላለሁ። እንዲሁም ደግሞ ሌሎች ተማሪዎች ሼር ብታደርጉላችሁ መልካም ነው። እስካሁን ደግሞ ሰብስክራይብ ያላደርጋችሁ ካላችሁ ፕሊዝ ዱ ሜክ ሰብስክራይብ። መልካም ጥናት ይሁንላችሁ።